በዚህ ጉባኤ ውስጥ የእናትሽ ስም በዚህ በኩል ትግስት መኮንን እናትሽ ትግስት መኮንን ነይ እዚህ ጋር ሲ አንዱ ሰው ተለ ኢየሱስ ሃሌሉያ ይሰማል ታች ነው ኢየሱስ አከሰከ አላፈርከም አተናተም አከሰከ አላፈርከም አተናተም ከተናተም በቤትሽ መልካም ይሆናል። በቤትሽ መልካም ይሆናል። በኑሮ መልካም ይሆናል። በስራ መልካም ይሆናል። ከዛሬ ጀምሮ በሚቆጠር በሰባት ቀን ውስጥ እግዚአብሔር የምታደርጉት ያደርግላችኋል። አዳዲስ ምዕራፍ ያገኛችኋል። እስከ ዛሬ ለብዙ ጊዜ ሳሰሙ የቆያችሁ እጅግ በጣም አስገራሚ ዜና አሁን መስማት ይሆንላችኋል። በትንሳኤው ኃይል እነምንሽ እንደነሽ እግዚአብሔር ይመስገን። በየነ አባቴ ነው አባትሽ ነው? አዎ ኢየሱስ ነው። አንደኛ አሁን ትልቁ አስተዋጽኦ ምንድነው? እናት ወደ አንተ ሳትመጣ እንዳትሞት ነው። yes አዎ በጌታ አይደለችም በጌታ አይደለችም። እግዚአብሔር እንዲህ አለ፣ አንድ ሰላማ ይመለሳል፣ አሜን። ሁለት ትመጣለች፣ አሜን። ሶስት በቤታችሁ እስካሁን ያለው መርከብ ሁሉ ሰብር ያለው፣ አሜን። አዲስ ምዕራፍ ያገኝሻል፣ አሜን። ኢየሱስ ሃሌሉያ ሃሌሉያ። እህቴ ልጅ ነው የማ የእስራኤል የእስራኤል ወጣ ተቱለ ኢየሱስ አሄ ለታቱ ይሰማረ ኢየሱስ ለበፈና ለበባ ተሰማ ሃሌሉያ ለበፈና ለበባ ተሰማ ጽርተባቱ ሰማ ቃልህን እዛለው መንፈሱን እዛለው መከሉን እዛለው ያንተ ድምፅ ነው ዘምር ዘምር አለኝ ልቤባ ተሰማ ልቤባ ልቤባ ተሰማ ጽርተባቱ ሰማ ሃሌሉያ። እግዚአብሔር እንዲህ አለ፣ አንደኛ ከዛሬ ጀምሮ ማለት ነው እኔ ሳይሽ ማለት ነው እናት ነሽ፣ አሜን። ደግሞ ነሽ፣ አሜን።
ለጌታ እንዴ ነው የምትዩ? ከዚህ በኋላ የቀረኝ እድሜ ሁሉ ላንተ ይሁን። ለአገልግል ይፈልጋለሁ። አሜን። በቤት ይሆናለሁ። አሜን። ህይወቴ መልካም ይሁን። አሜን። የትኛው መልካም ነው ይሰበር። የጌታ ፍቅር ምትፈልዩ ጊዜ አሁን አይደለም። እግዚአብሔር እንዴ አለ ኃይልሽ ይታደሳል። አሜን። ህይወት ሻማለ ይሆናል። ኑሮሽ ሁሉ አዲስ ይሆንልሻል። ልጅ ሽልማት ናይስ አዲስ ወደ ጌታ ለተፈፈ አለት ኢየሱስ ኢየሱስ ከስበላ ይሰማል ኢየሱስ አረመንቲ እንዲወደረሰኝ ከመቅደስስ አስበቃ ሲለኝ ለመራራ ብዙ ታግዶልሽ ለክ ሊያጥ ያለው ወደ ሁሉ በቀላሉ የተበላሸብሽ ልጅ ወጥሽ ደስታ ያጣሽ አሁን ደስታ ያጣሽ አንቺ ሁሉ ተለወብሻል። እግዚአብሔር ያለ እጅግ በጣም አስቸጋሪና ላንቺ ደሞ ሸክም የሆነብሽ ያንን ልጅሽ ወደ ቤቴ አመጣለሁ አለ። አሜን። ወደ ቤቴ አመጣለሁ አለ። አሜን። ያውልሽ እስቲ እንዲያርግ እዚህ ቤት ነው እዚህ ቤት ዘለን እንዲያርግ እዚህ ቤት እዚህ ቤት ልጅ ጌታ ይቀበላል። ይሄ የማግኘት ነገር ነው። ዘርግና አንተ ክሩ የሰርተስ ለኢየሱስ ሃሌሉያ ወተመድጀላ ሱ ተቀበለን ከተሰቀለበት ዮረረና ከለለኛኝበት ወሬታው ሳይገራ ከዛሬ ጀምሮ በዚህ ዛሬ ጀምሮ በአባቴ ቤት የነበረው መርገም ሁሉ ተነስተዋል። ልጅ አታ የምትጨነቀው የተሻጃትና ዘመን እንዲያለ በልጅ ይባርካታለሁ። በቤታችሁ ከዚህ በኋላ ማንም ታስቦ የሚቀር ነገር አይኖርም ማለት ታስቦ የሚቀር አይኖርም ማለት እናትሽ ሳትሞት ትመጣለች። እድሜ ጨመርሻለሁ። ከላይ ከጸጉርሽ ጀምሮ ማንም እስከ ታች እስከ እግርሽ ሰላምሽ ሙሉ አድርጋለሁ። እስከ ዛሬ ያጣጋብሽን ነገር ሁሉ ወደ ልሽ አስገባለሁ። በክብር ታገለግኛለሽ። በኢየሱስም ሆኖልሻል። ኢየሱስ
ቤታ ነው አንተ ቤታ ነው